ጤናስጥልኝ። ይህ አዋዜ ነው። ኢትዮጵያ ሀገራችን በዓለም አደባባይ ግርማ ሞገስ የሚያጎናጽፏት ደስ የሚያሰኙ በርካታ ስኬቶች ያሏትን ያክል በአፍረት አንገቷን የሚያስደፏት እንከኖችም አሏት። በዚህ ዘመን ኢትዮጵያችን ለዘመናት ከነበረችበት አስከፊ አረንቋ ውስጥ በመውጣት ክብርና ዝና የሚያጎናጽፏት ደረጃ ላይ እየደረሰች ነው። በረሃብና በልመና የምትታወቅ አገር የተበላሸ ገጽታዋ እየተለወጠና በአፍሪቃ አህጉር ከቀዳሚዎች ተርታ እየተሰለፈች ነው። ለዜጎቿም መነቃቃት እየተፈጠረላቸው ነው። ነገር ግን እየታየ ካለው ስኬታማ ለውጥና እድገት በስተጀርባ የመሸጉ ነውሮች አሉ ይላል ሪፖርተር። ከስኬት በስተጀርባ የመሸጉ ነውሮች መፍትሄ ይፈለግላቸው በሚለው የዛሬ ርዕሰ አንቀጽ እነዚህ ነውሮች ኢትዮጵያን ግማሽ ልጩ ግማሽ ጎፈሬ አድርገዋታል። ለእነዚህ ነውሮች መፍትሄ ያስፈልጋቸዋል፣ ተራ በተራ እንቃኛቸዋለን ሲል ይንደረድራል። የመጀመሪያና ዋና የሚያደርገው የመልካም አስተዳደር እጦት። የመልካም አስተዳደር እጦት በዚህ ዘመን ዋነኛው ነውር ሆኖ ቀጥሏል። በየደረጃው ያሉ መንግስታዊ መዋቅሮች በፍጹም ሊፈቱት ያልቻሉትና የኢትዮጵያን የእድገት ጉዞ የሚፈታተን ጸር ሆኗል። ከአገሪቱ መሪ እስከ ታችኛው አካል ድረስ የመልካም አስተዳደር እጦትን በተመለከተ ብዙ ብዙ ቢሉም ቃልና ተግባር አልገናኝ ብለው ህዝቡን ምርር እያደረጉት ነው። አንድ ዜጋ በሕገ መንግሥቱ ዋስትና ያገኙ መብቶቹን በሚጠይቅበት ጊዜ ራሳቸውን ከሕግ በላይ የደነገጉ ሹማምንት ኢሰብአዊ ተግባር ይፈጽሙበታል ይላል ሪፖርተር። መብትን መጠየቅም ሆነ ቅሬታ ማቅረብ የማይቻል ይመስል በየተደረሰበት ቦታ ሁሉ በየደረጃው ያለ ሹም ራሱን ሕግ አድርጎ ያቀርባል። የግልጽነትና የተጠያቂነት መርህ እየተደፈጠጠ ዜጎች ሽምቅ ይላሉ። ሐሳብን በነፃነት መግለጽም ወይም መብትን መጠየቅ ኃጢአት እየሆነ ነው። በሪፖርተር አገላለጽ የተለያዩ ጉዳዮች ያሉባቸው ዜጎች በተለያዩ መንግስታዊ ተቋማት ውስጥ ለሚያጋጥሟቸው ችግሮች ተጠያቂ የለም። በየደረጃው ያሉ አስፈጻሚዎች ሁሉንም ነገር በስልጣናቸው መጣባቸው እያደረጉ አፈናን ማስፈን ይፈልጋሉ። ሰዎችን ያስፈራራሉ። የተቀመጡበት ወንበር በሕዝብ ፈቃድ የተገኘ መሆኑን ዘንግተው የአምባገነንነት ባሕሪያቸውን ያሳዩበታል። ቅሬታ ተቀብሎ በመመርመር ውሳኔ የሚሰጥበት አሰራር ባለመስፈኑ ሕዝቡ ምሬቱንና አቤቱታውን የሚያቀርበው አለ ሪፖርተር ወደ ፈጣሪው ነው። ሕዝብ ብሶት የሚያሰማባቸው ጉዳዮች ወደ ሚዲያ ሲቀርቡ ርብርቡ ለማስተባበል ነው እንጂ መፍትሄ ፍለጋ አይደለም። የአገልጋይነት መንፈስ ጠፍቶ ትናንሽ አምባገነኖች እየፈሉ ነው። ሀገሪቱ በዓለም አቀፍ ደረጃ እውቅና በተቸሯቸው ታላላቅ መድረኮች ላይ ከመሳተፍ አልፏ ራሷ አዘጋጅ መሆን በቻለችበት በዚህ ወቅት ለመልካም አስተዳደር እጦት መፍትሄ ያለመፈለግ በጣም ያስገርማል። ከማስገርም አልፎ ያለ ሪፖርተር ያሳዝናል። ዜጎች ተበደልን ወይም የአገልግሎት አሰጣጥ ችግር ደረሰብን ሲሉ አዳማጭ ከሌለ ለመሆኑ መንግስት ማንን እያስተዳደረ ነው? ከቀበሌ ጀምሮ እስከ ፌዴራል መንግስት ድረስ ያሉ መዋቅሮች ስራቸውን በአግባቡ ማከናወን ሲያቅታቸው ከገዢው ፓርቲ ኢህአዴግ በላይ ማን ተጠያቂ ሊኖር ነው? አገሪቱ በኢኮኖሚ እድገቷ ግስጋሴ ስሟ በሚጠራበት በዚህ ዘመን ለዜጎች ተገቢውን አገልግሎት መስጠት ያቃታቸው መንግስታዊ ተቋማት በህዝቡ እስከ መቼ እየቀለዱበት ይቀጥላሉ? ዜጎች በመልካም አስተዳደር እጦት የተነሳ በገዛ ሀገራቸው ሲመረሩ ዝም ብሎ ማየት ያስጠይቃል። በተለይ የገዢው ፓርቲ አባላትና ደጋፊዎች ይሄ አስመራሪ ችግር ሊያሳስባቸው ይገባል። ስርዓቱ እንደ ስርዓት መቀጠል የሚችለው ችግሮችን መፍታት ሲችል ብቻ ነው። መፍትሄ መፈለግ ካልተቻለ ውጤቱ የከፋ ይሆናል ይላል ሪፖርተር በርዕሰ አንቀጹ።
ሪፖርተር ሁለተኛ ቁልፍ ነገር አድርጎ ያነሳው የፍትህ እጦት ነው። ዜጎች በተለያዩ ጉዳዮች ችግር ሲገጥማቸው አለ ሪፖርተር፣ በፍትህ ሊመኩ ይገባል። የህግ የበላይነት አለ በሚባልበት ሀገር ውስጥ የፍትህ ተደራሽነት ሲስተጓጎል አደጋ ነው። በፍትህ እጦት የሚንገላቱ ዜጎች አቤቱታዎች በተለያዩ መንገዶች ሲሰሙ ዘመኑ ወርቃማ ፍትህ የሰፈነበት ነው ብሎ መናገር ያስተዛዝባል። በመላ ኢትዮጵያ ፍትህ ተነፍገናል ብለው አቤቱታ የሚያሰሙ በርካታ ዜጎች ናቸው። ፍትህን በገንዘብ በመዘወር የዳኝነት ነፃነትን በመጋፋትና በመሳሰሉት ምክንያቶች መብቶቻቸው የተደፈሩባቸው ዜጎች ያለቅሳሉ፣ አፋጣኝ መፍትሄ ይፈልጋሉ። ዜጎች በፍትህ ስርዓቱ ተማምነው ስራቸውን ማከናወን የሚችሉት ዲሞክራሲና ሰብአዊ መብቶቻቸው ሲከበሩ ነው፣ የህግ የበላይነትን በትክክል ሲረጋገጥ ነው። አንድ ንጹህ ዜጋ ያለ አግባብ ከሚታስር ይልቅ 1000 ወንጀለኞች ቢለቀቁ ይሻላል የሚለው የህግ አባባል ካልተከበረ ንጹሐን የሚተማመኑበት የፍትህ ስርዓት አለ ለማለት ያስቸግራል ሲል ሪፖርተር በርዕስ አንቀጹ ያሰምርበታል። ከአንድ ዓመት በፊት በሽብርተኛነት ተጠርጥረው በቁጥጥር ስር ከዋሉ በኋላ ፍርድ ቤት ሲመላለሱ የነበሩት ጦማሪያንና ጋዜጠኞች ጉዳይ የሰሞኑ መነጋገሪያ አጀንዳ ነው። ከዘጠኙ ታሳሪዎች መካከል 5ቱ በድንገት በፍትህ ሚኒስቴር ትእዛዝ ተፈቷል። በምን ምክንያት እንደተፈቱ አይታወቅም። እነዚህ ግለሰቦች መፈታታቸውን እንጂ ነፃ መሆናቸውን አያውቁም። ነገ ክሱ ይቀጥል አይቀጥል አያውቁም። ይህ ምን ማለት ነው? ለአንድ ዓመት ያህል ክስ ሳይመሰረትባቸው ሰሞኑን የተለቀቁት ሌሎች ታሳሪዎች ጉዳይም እንዲሁ አጠያያቂ ነው። በፍትህ ስርዓቱ ላይ ጥያቄ እያስነሳ ነው። በርካታ ዜጎች በተለያዩ የሽብር ድርጊቶች በመጠርጠር እስር ቤት ውስጥ ይገኛሉ። መንግስት በመረጃና በማስረጃ በመደገፍ ክስ መመስረቱን በተለያየ ጊዜያት ሲናገር ተከሳሾቹ መብታቸውን በመጠየቃቸው ምክንያት ብቻ ስቃይ እንደደረሰባቸው በተደጋጋሚ ጊዜያት አስታውቀዋል። የፍትህ ስርዓቱን ገለልተኛነትና ነፃነት የሞገቱ በርካታ ክስተቶችም ታይተዋል። ለዘብ ያሉ ተቃውሞችን ማስተናገድ ያቃተው ስርዓት ሁሉንም ነገር ወደ አልተገባ አቅጣጫ እየገፋው ነው ተብሎ በተደጋጋሚ ሲተች፣ መንግስት ቆም ብሎ ችግሩን መመርመር አለበት። በሰላማዊ የፖለቲካ ትግል ውስጥ ተሳታፊ የሆኑ የፖለቲካ ፓርቲዎች ጭምር በፍትህ ስርዓቱ አንተማመንም ብለው በገሃድ ሲናገሩ ተሰምቷል። የፍትህ ስርዓቱ ጥያቄ ሲነሳበት በፍጥነት ችግሮችን መመርመር ያስፈልጋል። ዜጎች የሚማረሩበት የፍትህ እጦት ከሰላማዊ ፖለቲከኞችና በስርዓቱ ላይ የመረረ ጥላቻ ካላቸው ተቃዋሚዎች ጋር በሚደረግ እልህ የሞላበት ፍትጊያ የፍትህ ስርዓቱ ገጽታ እንዳይበላሽ መፍትሄ ያስፈልጋል። በዓለም አቀፍ ሚዲያዎች ሳይቀር የተመሰከረለት የኢትዮጵያ አስደናቂ የኢኮኖሚያዊ እድገት፣ በፍጥነት ተግባራዊ እየተደረገ ያለው የድህነት ቅነሳና በማኅበራዊ ዘርፎች የሚታየው መነቃቃት መንግስት ዘውትር በሚወቀስበት የሰብአዊ መብት ረገጣ ምክንያት ሲታወቅ በጣም ያሳዝናል። በዓለም ላይ አሉ ከሚባሉ መብት ረጋጮች ዝርዝር ውስጥ የኢትዮጵያ ስም ሲሰፍር በጣም ያበሳጫል። ይህ አሳዛኝ ገጽታ ለሀገሪቱ ክብርና ለዚህ ጨዋ ሕዝብ ሲባል መቀየር አለበት ይላል ሪፖርተር። በሶስተኛነት ያነሳው የሀገሪቱ ነውሮች ሙስና ነው። ሙስና የዜጎች ብቻ ሳይሆን ለስርዓቱም ጠንቅ የሚሆንበት ደረጃ ላይ ደርሷል ይላል ሪፖርተር። እንደ በፊቱ በዝቅተኛ ደረጃ ላይ ነው ያለው የሚለው አባባል አይሰራም። በአሁኑ ጊዜ ከተላላኪ እስከ ከፍተኛ የመንግስት ሹም ድረስ መተዳደሪያቸው ሙስና እየመሰለ ነው። በየተደረሰበት የመንግስት ተቋም ውስጥ ያለ ሙስና ጉዳይ ማስፈጸም የማይቻልበት ደረጃ ላይ ተደርሷል። ከተራው ዜጋ እስከ ሀገር ውስጥና የውጭ ኢንቨስተሮች ድረስ ከፍተኛ ምሬት እየፈጠረ ነው። የመንግስት ግዢዎችና ንብረት አስተዳደር ላይ የሚታየው ስርዓት ያጣ ተግባር ምን ያህል ሙስና እንደተንሰራፋ ማመልከቻ ነው። የፌዴራል ዋና ኦዲተር መስሪያ ቤት በርካታ የተዝረከረኩ አሰራሮችን የሚያሳይባቸው ሪፖርቶች ይህንን ችግር ያመለክታሉ። የመጀመሪያው የእድገትና ትራንስፎርሜሽን እቅድ ተጠናቆ ሁለተኛው ሊጀመር ነው። ከዚህ ቀደም በተከናወኑ በርካታ የመሠረተ ልማት ፕሮጀክቶች ላይ በርካታ ሐሜቶች አሉ። የወደፊቱም የተለየ እንደማይሆን ይጠበቃል። ለዚህ ማሳያ የሚሆነው በረጅም ጊዜ በሚታይ ስራ ሳይሆን በአጭር ጊዜ በሙስና የከበሩ እንደ አሸን መፍላታቸው ነው። በተለያዩ ፕሮጀክቶች፣ በመሬት ወረራ፣
በኮንስትራክሽን ዘርፍ ውስጥ ባሉ ብክነቶችና መጓተቶች፣ በግብር ስወራና በመሳሰሉት በርካታ ሌቦች እየከበሩ ነው። በሙስና ምክንያት የተወሰኑ ሰዎች ቢታሰሩም ከእስር ቤት ውጭ ያሉ ሙሰኞች ግን ተግባራቸውን አፋፍመው ቀጥለዋል። በአንድ በኩል አገር ለማሳደግ የሚማስኑ ንጹሐን በችግር ውስጥ ይኖራሉ፣ በሌላ በኩል በአገር ሀብት የሚበለጽጉ ሙሰኞች በቅንጦት ጠያቂ ሳይኖርባቸው ይንደላቀቃሉ። ለሙስና መፍትሄ ካልተፈለገና በቁርጠኛነት መታገል ካልተቻለ፣ አለ ሪፖርተር፣ ስርዓቱን ገዝግዞ ይጥለዋል። አገራችን ኢትዮጵያ እንድታድግ እንድትበለጽግ፣ የዜጎቿ የጋራ መኖሪያ እንድትሆን፣ ፍትሐዊ የሀብት ክፍፍል እንዲኖርባት፣ በዲሞክራሲና በሰብአዊ መብት መከበር ስሟ እንዲነሳ፣ የጥቂቶች ሳይሆን የብዙሃን እንድትሆን የምንፈልግ ከሆነ ውስጥ ለውስጥ የሚገዘግዟትን ነውሮች እናስወግድላት። በዚህ ዘመን አንገቷን ቀና እያደረገች ቢሆንም እነዚህ ነውሮች ግን መልሰው አንገቷን ያስደፏታል። የአሜሪካ ፕሬዚደንት ባራክ ሁሴን ኦባማ ሊመጡ ሲሉ እስረኞች ትፈታለች ከምትባል ይልቅ ዜጎች በአደባባይ አንገታቸውን ቀና አድርገው የሚራመዱባት፣ ሳይፈሩ ሳይችሩ የሚኖርባት፣ በሺህ ኪሎ ሜትሮች ርቀው በሰቀቀን የሚያዩት አገር መሆኗን መቅረት አለበት። ስሟን በክፉ የሚያስነሱና ከስኬቷ በስተጀርባ የመሸጉ ነውሮች እድገቷንም ስለሚያሰናክሉ መፍትሄ ይፈለግላቸው ብሏል ሪፖርተር በርዕሰ አንቀጹ።